Fıkır, ne yapıyorsun be? Fıkır kamyonu izleyin mi? Başıta izleyin bile kalmışken. Ne? İhtiyarından kalmışken. Rus! Nereyle başıta alır sadece? Yapan da şunun başıta. Emine cilis başıta alır mı oğlum başıta? Oğlum! Hadi! Hadi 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 mama. Hadi. በቃ ልጁ ሁሉም ነገር ተቀብሏል። ምንድን ነው የሚቀበለው? አይ በቃ እንደሚወድሽ። ምንድን ነው? ወይ ማን እየበላ ያለው መግቡን እንዴት ሊያልቻለ? ያ ሁሉ የወራስ ቤዛ ይገዛል። አይ አንቺ ሳትሆኚ ጥላሽ እየበላ ይሆናል። ሊሆን ይችላል እንጂ ይኸው እኔ ሆዴ በጣም ርቦኝ ርቦኝ ብታይ አንጀቴ ሁሉ ተጣጣ። በሳሙናና በጨው ነው ያጠብኩ። በጨው? አዎ በጨው። አንተ ነው ተባለ። አሰራም ሳንዱቻት እንደዚህ ላንቺ ማን ለራሱ ማን ለዚህ ይበላል? እኔማ እንዳልበላም ሲጀመር እንዴ? ቤቱ ነበላሽ ተባብነት እና ምን ላርገው? እኔ ሰራተኛ መስላለሁ? ዘመ ምን ላውጣው? ኦፍ እስቲ ወደ ጎን ዞር በለኝ እስተካክለ ይካንስና ሰራ ማመድ ካም በኋላ እንደጠጥም እሺ ስከረ ደም አፍሬንድ ወይኔ ወይኔ ራሂል ይሁን በጣም የሚያስቅ ነገር አየሁ ብታይ ሲያምር ወይኔ ሲያምር ደስ ሲሉ ብታይ ምንድን ነሽ አንቺ ሁሌ እንዳያት ታሽካክያለሽ ሴት አይደለሽ እንዴ ረጋ በይ እንጂ እና ሴትስ ቢሆን ደስ የሚሉ ነገሮች ሳይ በጣም ደስ ብሎኝ ስቃለሁ ይልቁንስ ተኔ ጋር ብታይ ይሻልሻል ሁሉም ነገር ደስ አለኝ ብለሽ ስት 32 ጥርስ ግን ትገለጥ ቆይ ቆይ እንዳያመጣኛል ምትገርሚ ነሽ አቦ ዋው ይሄ ደግሞ ለብቻ ያለ ነው ወይኔ ደስ ሲል አንቺ ለምንድን ነው ቤቱን እንደዚህ የምታጠፊው? ሁሌ እኔ ነኝ የማስተካክለው። አንቺ ምን ሆነሽ? ወይ ግዲ የኔ ተራ ሲደርስ መቼስ ተፈለኩኝ ማጥፋት ተፈለኩኝ ማጽዳት ተፈለኩኝ በቃ ምን ልበልሽ? አታፍሪም እንዴ ሰው ቢመጣብን? ሴቶች ነን እኮ እንዴ ቤታችን ዝርክርክ ብሎ ሰው ቢመጣብን ምን ይመስልሻል? እኔ ምለው እኔና አንቺ ቤት ሰው ጭንቅላቱ ይሰራል የሚመጣው? መቼስ ያበደ ሰው ታሉ ለመስጠቀር እኛ ቤት ሰው የሚመጣ አይመስለኝም። ምን በወጣቸው እና እኛ ቤት ላጠቤት ምን ሊያደርጉ ነው የሚመጡት? ወንድ የለ ምን የለ? አረ ምን ወንድ ነው እንደኛ ጋር የሚመጣ? ሴቶችስ ቢመጡስ ይታዝቡሻል እኮ። ከሴቶቹ ከወንዶቹ የበለጡ ሴቶቹ ናቸው። ይልቁንስ እንደኔ አይነት ሴት ወደ ቤቴ ዝር እንደምትል አልፈልግም። ታዲያ ማንን ነው የምትፈልጊው አንቺ? የምትገርም ሴት ናት አቦ። ይልቁንስ አንቺ እንዲህ የምታጠፊ እኔ ምንሽ ራሄ? አሁን ሳለከም ነው የቤት ስራ በጣም ደክሞኛል እኔ እንኳን የአረብ ቤቱ ለብር ብዬ የአንቺ ልጅ ለምን ብዬ ነው እኔ ከአንቺ ጋር የምደክመው? ጓደኝነታችንን ጠበቅ ለማድረግ ነዋ። ይልቁንስ ዝም በል አንድ ነገር ልንገርሽ። ቤተሰቡን መነጫነጫ አዲስ ነገር ሰማሁኝ ከአንቺ አፍ። እንዴ ጓደኝነት ለማጥፋት በቃ ሙስና ያስፈልጋል እንዴ? በዘመኑ አሁን የመጣ ዘመን እንደዛ ነው። ይልቁንስ ተይ ወይ ትገርሚያለሽ። ተሳስተሻል ጓደኛ። ይሄ ሰሞን እንዲህ ያደርግሻል ያንን ልጅ አፍቅረሻል መሰለኝ። እዛ ጎረቤታችን ያሉት ልጆች ትልበልሽ። ኧረ
ይበለና አጽያታችን መቼ ሳብ ነው ይበዛው ምን ብለሽ ያላረገ ገጽን ነገር ታወራለሽ ንገርኝ ነሽ አንቺ አረ ፍቅር ነያሽ እንዴ ፍቅር ከሚይዘኝማ በሽታ ይዘኝ ቢደፋኝ ይሻለኛል ይሻለኛል ከሚገርምሽ ምን አይነት በሽታ ለምሳሌ የፈለክ ምን በሽታ የሚበጅልሽ በሽታ አለ ለምሳሌ ጉንፋን ጥሩ ነው እሺ ጉንፋን ሲይዝሽ ሰው በሙሉ ብታይ አጥብቂ ያለሽ ገንፎ ያለሽ ትኩስ ትኩስ ነገር ይዞልሽ ይመጣል እነዛ ጎረቤቶቻችን ደግሞ ወይኔ ያ ምስኪን ልጅም ደግሞ ጁስ ምናምን ይዞልሽ ይመጣል ከዛ ምን ብትም አደርገዋለሁ በዛ መጠጫ አደርገዋለሁ ምን መሰለሽ ታፈቅሪዋለሽ በቃ እኔ እሱ የሚያመጣውን ሁሉ አንቺ ትጠጪዋለሽ ማለት ነው ጁስ ይዞ ሲመጣ ከዛም ኩፍኝ በሽታ ለምሳሌ ኩፍኝ ኩፍኝ ጥሩ ነው ተበሽታ ውስጥ የተመረጠ ነው ኩፍኝ ሰውነትሽን ብጭጭት አድርጎ ያሳምርሻል ፊትሽንም ተሆነ እጅሽንም ተሆነ ብቻ ሙሉ ሰውነት ሌላስ ምን ነበር በቃ ወይ እነዚህ ብቻ ናቸው እኔ ጥሩ በሽታ ማውጣው ኩፍኝም ጥሩ ነው ጉንፋንም ጥሩ አይ በሽታ እሺ ቆይ ተነስቼ በሽታ ላቅርብ እሺ በሽታ በእናት እኔ በበኩሌ በሽታ አልፈልግም ያው ፍቅር ይዞኝ ይኸው እያፈራፈረኝ ላ ማለቴ ያፈራፈረኝ እንጂ እኔ በሽታ አልፈልግም በሽታ ነው እንዴ ያልኩት አረ ምግብ ላቅርብ ነው እንጂ ያልኩት እንጂ በሽታ አይደለም ምግብ ልታቀርብ ነው አይዋ ምግብ አትወጂም እንዴ አይ እኔ ጎበዝ አይዋ እኔ ጓደኛ ባት ላቀርብ ነው ቆይ እነዛ ጋር ቤቶቻችን ምስኪኖች እንድጣቸው ነው እኔ እሱ አላቅም ያንቺ ፍቃድ ከሆነ እንደፈለግሽ ግን እኔ አይመለከተኝም ወንዶች ችግር የለውም ይጡ እንዴ ወንዶች እኮ አይደሉም ጎረቤቶቻችን ናቸው ጎረቤቶቻችን ወንዶች አይደሉም ጎረቤት ናቸው እኔ አያገባኝም እንዴ ታልሰራውልሽ ታልሰራውልሽ እኔ አይደለም በቃ አሁን ያን ምስኪኑ ልጅ ይሄድና ወይ ለምን እንዲህ አላረግም ምስኪኑ ልጅ ወዳሃለች መጥፎ ልጅ ደግሞ በቀረ መጥፎ ዘው በጠበሉ ይቀመጥ እንዴ ለራሴ መጥፎ ወኝ መጥፎ ወድጄ ቤቱን ልናቃጥል ነው እንዴ ስለዚህ መጥፎው ለራሄሏ አጣብሳለሁ መቼስ እሷ መቼም ፍቅር አፈልግም እሺ ብላ እሺ ታለች መጥፎውን ለሷ ምስኪኑን ለኔ ሁለት መጥፎ ምን ያረጋል ታዲያ በቃው ስታቀርብ የሚበላው ቶሎ ብዬ ጠርቻቸው ኑ ብሉ እኔ እኮ ነኝ የሚሰራው አይጣፍጥም እስኪ እጄ በጣም ቆንጆ ነው የሚጣፍጥ ምግብ ነው የምሰራው ልክ ሲመጡ ቤቱ በሙሉ አስተካክላለሁ በቃ የምታግዘኝ ሰው አግኝቻለሁ ብሎ በቃ እየጠራቸዋለሁ በቃ ምን አይነት ምግቡን እዚህ ሲደርስ ነው የማየው ከዛም እነሱ መጥቶ ሲቀመጡ እጄ እኔ እንደሰራው ይመጭ ማነ ማን ጎረቤቶቻችን ጎረቤቶቻችን አንድ ላይ እንበላለን ማለት ነው እሱ ሽክሬ ለምንና ማለት ነው ግን ለመሆኑ ምግብ መስራት ይችላል ምግብ መስራት ቁጭ ብዬ ባወራ ይሻላል ምግብ መስራት በጣም ችልበታለሁ ዛሬ ምን ነበር ሰርቼ አላ ምን አይነት ምግብ ነው መስራት ብቻ ምን ነበር የሰራሁት ስሙን ግን አላውቅም እኔ ስሙን አላውቅም ራሄል ናት የነገረችኝ ስሙን ስሪ ብላ ስትነግረኝ ገብቼ ሰራው እንጂ ስም አላውቅም አሁን አንቺ አሁን ሽንኩርት ራሱ ተፍት ይችላልሽ ስትቆርጪ እንዴት ነው የምትቆርጪው? አይ እፈጫለሁ እኔ በመፍጫ። አዎ በመፍጫ። አዎ በቻይና ስራ ራስሽን ሰራው ልትይ ነው? አዎ ቻይና በሰራ አንቺ ሰራው ስትይ አይደብርሽም? አዎ ጓደኛ ታይ አራም እንዴ? አይ አራም እንዴ አንቺ እብድ ነው እንዴ? እንዴ በቃ ምን ይያለው ነው ግሉ ምንድነው? ታናድዶ አንተ ብቻ ለከ እንደምታወራው ምን ሲያናድድ እንደውም የሰራሁት መግባት ነው ይሻላል ነው ብያለው። ካራስ ወይ መጣ ልጅ ምን እነዚህ ስማ አንተ ታውራም ለዲታፖ ለጎደኛ አያውራም እና ያለች እኮ እኔ ከሴቱ ጋር ምን ማውራት አትወድ አዎ ፎን ቀጠልፎት ይሆናል ዲታፖ እንዴት እንደምትሆና አላየም ለማን ያም ትራስ ቡልዶን እንደን እንበላለን ባክ ችግር የለም ለና ተነሳሳ አብረን እንደን እንበላለን ፍሬድ ዋው
በጣም ጥሩ ምግብ ነው። ይጣፍጣል? አዎ በጣም ደስ ይላል። ማን ይሰራል? እኔ ነኝ የሰራው። አንቺ ነሽ የሰራሽው? አዎ። ወለት የምርሽ ነው? እኔ ነኝ የሰራሁት። ቆንጆ ምግብ ነው የሰራው። ዋው በጣም ደስ ይላል። አደራ የለም ዝም ትያለሽ? እኔ አይ ዝም አላልኩም። ያደምጥኩኝ እኮ ነው። ደስ ይላል ያው አንዳንዴ እኮ ተናጋሪ ከሚበዛ አዳማጭም ቢበዛ ደስ ይላል። ሻዩም በጣም ቆንጆ ነው አይደል? አዎ ሻዩም አዎ። ወተት ነው ያፈላሁት። እንዴ ላማላችሁ እንዴ? ላማለን አለን ላማለን። የት ነው ላም? የት አለ? የት አለ? ላሞቻችን የት ነው ያሉት? አንቺ ከሱቅ ገዝቼ ነው ያፈላሁት። እንጂ ለምንድን ነው የምትዋሺው? እኔ ሌላ ቀን ተፈለግሽ ላለማምድሽ እችላለሁ። ሻዩ እንዴት እንደሚፈላ አሳይሻለሁ። እውነትሽ ነው? ከሱቅ ያው የፈረንጅ ላብ ነው ሱቅ ያለው። ከዛ ነው የገዛች? ከዛ ነው የገዛች። አይደለም አለን እኛ ሁለት ላም ሱቅ ውስጥ ይመስላል። ይሄ አትቀልቀል ብያለሁ። ሁለት ባንኮች አሉን ቤት ውስጥ ትንሽ ባንኮች ታውቃለህ አይደል? ሳንቲም ምናምን የምናስቀምጥ ሁለት እነሱ ባንኮች አሉ። ከዛ ባንክ ውስጥ ወስደን ነው እኛ የገዛ ነው ብር አይደለም ታዲያ? በቃ ከእንግዲህም በኋላ አንድ ላይ መብላት አንችልም። ምክንያቱም በቃ እኔ የምሰራው ምግብ ራሄል ብዙ ምግብ አትሰራም። ምክንያቱም ያማችኋል ሆዳችሁን በደንብ አታጥብም። ስለዚህ እኔ ስራ ላቆም ስለሆነ አብረን መብላት አንችልም። አብለን መብላት አንችልም። እኔ የምሰራው በጣም ነው የማጥበው፣ በጨው እና በብዙ ነገሮች ስለማጠብ አንድ ላይ መብላት አንችልም። እኔ ስራ ላቆም ነው ምግብ መስራት። በደንብ ነው ያጠብኩት፣ በሳሙና እና በጨው ነው ያጠብኩት። በጨው? አዎ በጨው። አይደለም ወይኔ ራሄላት፣ በቃ አልበላም። እኔ እንዲያውም እኔ እኮ ቁጭ እንደሚሉ ብዬ ነው እንደዚህ ያልኩት። ይኸውና ወጡ አልበላም። በቃ ደስ ይበልሽ ሄዱ። እሺ ሁለተኛ እዚህ ቤት ውስጥ እኮ ተሰማ ውሸታሞሽን እኮ አወቁት። አየሽ በሳሙና ከመቼ ጀምሮ ነው ምግብ በሳሙና የሚታጠበው? በደንብ አጸዳችሁ ይበሉኝ ብዬ። አይ ታዲያ ጠይቂኛ ጠይቂ፣ ምን አስቸኮለሽ አንቺ? የማታውቂውን ነገር ጠይቂ። ቆይ እኔ ምልሽ ራሄል፣ ያንን ቀልቃላው ልጅ ወደሽዋል አይደል? ችግር የለውም ተወደድሽው፣ እኔ እጠይቅልሻለሁ። ማንንም አልወደድኩም። ወደድሽዋል፣ ይኸው ያስታውቅብሻል። ማን? ኧረ በእናትህ እውነቴን ነው እንዲህ አሳኪ? ኧረ እኔ በቃ ችግር የለውም። እኔ ሄድና ማለት ነው ሁሉ ጊዜ ቆንጆ ቆንጆ ምግብ ስሪ አንቺ። እኔ አልሰራም። እኔ እንዴ ምግብ ስሪ? እኔ የአረብ ቤቱ ስራ ራሱ ይበቃኛል። በቃ ምግብ ትሰሪ። ከዛሬ ጀምሮ ራሱ ምግብ ስንበላ እንዳጠራቸው ተማር። ከዛሬ ጀምሮ ዛሬ የመጨረሻ ቀን ነግሬሻለሁ። አልሰራም እዚህ ቤት ምግብ የተባለ አልሰራም። ሳንዱቻችን ገዝቼ ለአንቺ ማንድ ለራሴ ማይ ገዝቼ እበላለሁ። እኔማ አንድ አልበላም ሲጀመር። እንዴ አልበላሽ ከ መህመድ ምንድን ነህ? ባኪ ሰሞኑን መሮናል። በእናትህ እስኪ ከከተማ እንውጣ፣ ወጣ ብለን እስኪ ዞር ዞር ብለን እንመጣለን። አልደበረም እንዴ? አረ እኔ አልደበረኝም። አረ ፍሬንድ፣ አሁን ማድረግ ያለብን ምንድነው ታውቀዋለህ? ከከተማ ወጣ እንበልና ማለት ነው። ሰምተሃል? ጥሩ ሱሪ ጂንስ አይታ ጸዳ ያለው ጂንስ እንገዛለን። ከዛም በኋላ እንዳንተ አይነቱ ጸዳ ያለ ኮፊ አይታ እንዴ ዞር ታደርጋለህ። ሻንዞቹ ጸዳ ጸዳ ያለ እንገዛለን። በእናትህ በቃ ወጣ እንበል። የወርቅ ቀለብ እንገዛለን። የወርቅ ቀለብ? አዎ። በርበሬ፣ ሽሮ፣ እሺ፣ ሽንኩርት፣ እሺ፣ ቲማቲም፣ አዎ፣ ዘይት፣ ነጭ በርበሬ፣ ቀይ በርበሬ፣ ቢጫ በርበሬ። አዎ ትክክል። እና ፍሬንድ፣ አንተ የራስህ ማለት ነው የራስህ ፋንታ ሱሪ የምትገዛበትን ማለት ነው ሳምንትና ሱሪ የምትገዛበትን ግዛበትና ና። ይሄ ደግሞ የበኩል በበኩል ያለው ብር ማለት ነው ሱሪ፣ ሻምዝ፣ ቲሸርት፣ ጫማ ምናምን ገዝቼ ይመጣሉ። ምን ይመስላል? በእናትህ ታዲያ ምንድን ነው የምትበላ? የምትበላ ነው? ለምን የራስን ሱሪ ቀቅለህ አትበላም? ምን ይመስላል? በእናትህ ስማ፣ አንተ እኔ መብላት ያስፈልገኛል። እኔ እንዳንተ 24 ሰዓት ስልክ ላይ አልቀመጥም። ይርበኛል። መራቡንማ እኔም ይርበኛል፣ ግን አንዳንዴ ለብሼ ያው አሳልፋለሁ ብዬ ነው እንጂ እኔ ራብን ማሳልፍ አልችልም። ተሳዝናለህ። Thank you.
መሰለኝ ራሄል እስኪ የሚበላ ነገር እስቲ ገና ራብ አትጥሪና ተነሽና እንትን እንሂድ እስቲ ሱከደስ የሚበላ ወጣኝነት እንደምልሽ እውነቴን ነው ዛሬ ጠብቶብኝ ራሄል የሚበላ ነው የምፈልገው የሚበላ ሳይገዛ ነው እንዴ ተነሽና ሄደን እንትን ሱቅ የሱፐር ማርኬት ሄደን የሚበላ ነገር ድንች ዘይት በቃ ይወር አስቤዛ እንግዛ ወይኔ እኔ ማበዴ ነው ራሄል አሺ እኔ ወደኩኝ ያውሉ የራስ ቤዛ የገዛ ነው በቀደም የገዛዛ ነው ተተላጀው ስጤት ሄደ ፍሪዘሩ እንዳለ እኮ ሙሉ ነበር ማን የበላው ማን የጠጣው እኔ እኮ ይሄ ወር ሊሆነኝ ነው ምግብ የሚባበል ይችላል እስካሁን ምን በላውስ እኔ ይሄ ሰሞን ምግብ እየበላው አይደለም ዘክቶኛል ለምን እንደሆነ አላውቅም ማን እየበላ ያለው ምግቡን እንዴት ሊያልቅ ቻለ ያውሉ የራስ ቤዛ የገዛ ነው አይ አንቺ ሳትሆኚ ጥላሽ እየበላ ይሆናል ሊሆን ይችላል እንጂ ይሄው እኔ ሆዴ በጣም ሩቦይ ብታይ አንጀቴ ሁላ ተጣብቋል ስለዚህ ራሄሎ እንግዲህ እኔ አይመለከተኝም የዚህ ወራስ ቤዛ አንቺ ጭንቅላት ላይ ነው ደሞ ማለት ነው ምን መሰለሽ እኔ አንቺ ነሽ እንብያልሽ እንጂ ያንን ምስጊኑ ልጅ ላ ምስጊኑንማ እንዳትነኪው ያንን መጥፎ ልጅ ወደሽ እሱን የሚያመጣውን ብር ምንጭ አድርገሽ ብታመጪ የነሱ የወራስ ቤዛ ባሙሉ ለኛ ይመጣል ለራሳችንም ሰርተን እንበላለን ለነሱ ምን ሰራለን አንድ ላይ እንበላለን ማለት ነው እስቲ ለሰው መመኛተኛ በእኛ ብር ሄደን እንግዛ እያልኩሽ እኮ ነው አሰም እንደንም ታበቃ እንግዲህ ራሄል እኔ በዚህ ሰሞን ምንም የለኝም ታውቂያለሽ እኔ ጭንቅላቴ ራሱ ትክክል እየሰራ አይደለም ስለዚህ እጂ ነገዛ አስተሽ ነው ይቶሎ እኔ እስከዛ ባይሆን ቤቱን አጽዳለሁ ማጥዳት ሳይሆን እጣበቃለሁ ቤቱን ብራምጪና ካኔም ካንቺ ብር የኩላት ፈናል እንደምንኖረው ምን አዲስ ነሽ እንዴ ለአዝቤዛ እኔ ባለፈው ወር ምግብ የሚባል አልበላሁም ስለዚህ ያለፈው ወር አስቤዛው መልሽ አይመለከተኝም የኔ ፋታ ጁሶቹን ቁጣሪና ፍሪዘር ውስጥ አድርጊልኝ አያገባኝም ጨርሻለሁ ጨርሳሻል አይደል አትጂም አይደል አንዴ ማታውጪ ማለት እኔ ካንቺ ጋር የምጨቃጨቅበት ጊዜ የለኝም ራሴን በጣም ያመኛል አረፍ ልበል ገብቼ አንቺ እንደፈለግሽ አድርጊ ግን ምግብ ብለሽ እንዳትጠይቂኝ በኋላ ምግብ የለም ነግሬሻለሁ ወይኔ ጉዴ ወይ ማበዴ ነው እነተም አሁን ራስ ሩቦኛል ምን ይሻለኛል አረ ተይ ራሄል ተይ ጓደኛሽ ነኝ እኮ እንዴ ልጅ ተዋብዳለች እንዴ እኔ እና እሷ ሴቶች ነን በዚህ ዘመን እንደው ሴቶቹ ምግብ በጣም መብላት ጀምረዋል ማለት ነው የወራስ ቤዛ እንዳለ ራሄሏ ጨረሰችው ምንም ሳልበላ እኔ ፍቅር ብዬ ስጃጃል በቃ ምግቡ በሙሉ ምንም አልቀለም በምድር ላይ ምን ይሻለኛል ራሄሏ ተኝታለች አሁን እነዛ ልጆች ጋር ሄጄ ምን ልበላቸው መጥፎው ልጅ ራስ ምታት ይዟት ወርቃለች ድረስልኝ ብላለች ራሄል እለዋለሁ ከዛስ እንዴ ኑን ሂድ ብሎ ይዞን ተወጣስ አይደለም ምን ብልሻለኝ የሆነ መፍቴ መፍጠር አለብኝ ወርቁርጣት ለቆብኛል ውሃ ተኩሽን አምጣልኝ አንተ ታላመጣ አልጠጣም እለዋለሁ ቆርጦኛል በጥብጥልኝ በርበሬ ይለዋለሁ በቃ ከዛን እሱ ሄዶ ይበጠብጣል እሱ መስጊኑ ልጅ ደግሞ ራሄሏ ወዳሃለሽ ብዬ እነግረዋለሁ ማለት ነው እሱ ኩሽና ደርሶ እስከሚመጣ የልባችንን እናወራለን እንዴ የተረገመ ነው እንዴ ያለው የቴደ ያኛው ፎዚያ ኪሳራ ነኝ እኔ ከሰርኩኝ አቴ ማመት ምን ሰራ አቴ ወይኔ አሁን ደግሞ
ማን ነው?
አንቺ ተኛ ምንድን ነው? ሄሮ ተኛ። ምንድን ነው? ሄሮ አዎ፣ ሄሮ ተኛ። ሄሮ ራይድ በራይድ አንተን እየወደደች ነው። አንተ ወይኔ። አዎ ራይድ በይል ምን አየሁት? በይል አንተን እየወደደች ነው ራይድ። ያቺ ቀልቃለ ልጅ አየሁት ልበል። እዚህ ጋር መታ ምናምን ስትረባለፍ አልመጣችም? መታለች። እዚህ ጋር ስትረባለፍ ነበር በህልሜ ያየሁት። የት ነው ሄደችው? እቺ ሴጣን ነች እንዴ? ምንድናት? ትጠፋለች እንዴ አንዳንዴ? የት ነው? አልመጣችም? አልመጣችም? ከራስ ችግር ነው። ስማ፣ አሁን ልመከረ። ያቺ የቀልቃለው ጎደኛ አንተ በጣም ታፈቅራለች በህልም አይቻለሁ። ስለዚህ ሄደ ጠይቃል ወድሻሉ ቁንጆ ወበላት ሄደው ተራስ ምን ተበቃለ አታ ተረፎን ቦታ አምዳ ያደረው እሺ ሄድና ጠይቀው ፍቅር የሰይጣን ጆሮ አይደለም አሁን ሄደ ጠይቃት ተራስ ይነውጣና ሄድና ጠይቀው አልፈልግም ህልሜን አታበላሽ ብሮይ እኔ በህልም ነው ይጣርኩበትን እንጨበት የለፈውበትን እዚህ ይታበላሽ ነው አይደል የኔ ቆንጆ ይፎ በጣም ነው ወድሽ ራሄል ተናገር የፈለግሽው ለምንድነው እንትን የምትይው አንቺ ታውቂያለሽ ያ ቀልቃላው ልጅ ቀልቃላው ልጅ ጉድ እኮ ነው። የት ሆነ ደግሞ ቀልቃላው የኛ ጎረቤት ቀልቃላው? እሺ ምን ሆነ? ምን ነበር የሆነ? ሲያዛዝ ቀልቃላው ልጅ ፍቅር ያዘሽ ተስፋ አላልኩሽም? እያልኩሽ ያ የማያወራውን ልጅ አፍቅሬው ከዛን በቃ ይሄው ነው። ምን መሰለሽ ራሄሎ፣ ከዛን እኔ እጅ ምስጊኑ ልጅ ራሄል በቃ ትነግርሃለች እኔ እንደምወድህ እሷ ጋር ሂድ አልኩት። እሺ ከዛን ይመጣል ንገሪ። ምን ብዬ ልንገረው? አታፍሪም እንዴ እንደዚህ ንገሪው ስትይኝ? አንቺ ምን ችግር አለው ራሄሎ? ያኔ በቃ ትወድሃለች፣ ላንተ መንገድ ፈርታ ነው ትያለሽ። አሁን እኔ ሄድና ራሄል ትፈልግሃለች ብዬ እልከዋለሁ ወደዚህ። ከዛን አንቺ ደግሞ ትነግሪልኛለሽ። ራሄል በቃ ጠይቄልኝ፣ የወር አስቤዛውን ሁሉንም ምን እችላለሁ ካልሽኝና፣ እሺ ከምትታመሚ ብጠይቅሽ ያለኛል። እውነትሽን ነው? እውነት በቃ አያመኝም። እውነቴን ነው የምልሽ፣ አያመኝም። አሁን እጄ ራሄል አለ እዚህ ጋር ቁጭ በይ ፈታ በይና፣ ሄጄ እኔ ልከዋለሁ ነግረውና ይመጣል። ከዛ ሁሉንም ነገር ምንም ሳታስቀድም ንገሪው። እኔ ተኝቼ እንደማላውቅ ምግብ እንደማልበላ የራስ ቤዛ አስገብተን አንቺ በልተሽ እንደጨረስሽ ሁሉንም ነገር ትነግሪዋለሽ። ምንም ሳታስቀድም እሺ። በቃ ራሄል ነው ሜቶሎ ያስ ቤዛውንም ንገሪው እሺ። አንቺ በልተሽ እንደጨረስሽ እኔ ምንም ምግብ ቀምሼ እንደማላውቅ እንደዛ ነው ፍሮምሳ። ምንም መጨናነቅ አያስፈልግም። ሁሉም ነገር እኔ ሂጄ ጨርሼ እመጣለሁ።
ምንም እንዳትጨናነቅ። እሺ እሺ። ምንም መጨናነቅ አያስፈልግም። እሺ። መጣው ካላስ ፍረው ይጃለሁ። ቁጭ በል። አይ መጨ መጨ ይጃለሁ። ተው ይሂድ። ምን መሰለክ? በቃ ምንም ነገር እንዳታወራ። እውነት ነው? በቃ ታውቃለህ ማለት ነው ምንም ነገር? ታውቃለህ እንዴ? ወይኔ ደስ ሲል ታውቃለህ? ምንድነው የማውቀው? ልነግራት ሄዷል። ምን? ማን ነው? ለማ? ምኑ? ለራሄል እንደምወዳት። ለራሄልን አንተ ወደድከው? ማን ነው የሚወደድ ራሄል? እንደዛ ነው በቃ። ልጁ ሁሉም ነገር ተቀብሏል። ምንድነው የሚቀበለው? እኔ በቃ እንደሚወድሽ። ምንድነው? ወይ ምን አወራችሁ? ወይኔ በቃ ሞትኩ ነው ያመመኝ። ወይኔ ያመኛል። በቃ ምንም አላወራችሁ? ኧረ አንቺን ትወጃለሽ፣ እሱም ይወድሻል። ስለዚህ ተጋቡና አብራችሁ ኑሩ። ማናማ ማናማ ነው የሚኖረው? ፍሮና እሷ